ያሬድ እንደ ተለመደው ደግሞታል በውሃ ይንቦራጨቃል አሁንም ያለው ሰላም ጤና ይስጥልኝ ውድ አብሬል ኤችዲ ቤተሰቦች እንደምን አላችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ እግዚአብሔር ይመስገን በጣም ደህና ነኝ እናንተም በእያላችሁበት ሰላም ሁኑልኝ እንዴት ናችሁልኝ ሁሉ ሰላም ሁሉ ፒስ አንዴ ነው አመት ባል ድባቡ ምናምን እናንተ ጋር እንዴት ነው ወጪም አገር ውስጥ የሚያላችሁ ከወዲው መልካም አዲስ አመት ምናምን ብያለሁ ከዚህ በኋላ መላችኋለሁ ገና አዲስ አመት አልደረሰም እንዴት ናችሁልኝ ሁሉ አማን የማታቆኝ ካላችሁ አብሬሎ ባላለው በዚህ ቻናል ላይ ምርጥ ምርጥ ሪአክሽን ቪዲዮዎች እንዲሁም ሲኒማቲክ የሆኑ ብሎጎችን በተጨማሪ ደግሞ እናንተን ዘና ሊያደርጉም ይችሉ ቪዲዮዎችን እዚህ ቻናል ላይ ታገኛላችሁ ከታች ሰብስክራይብ ማድረጋችሁን አትርሱ ያው ዛሬ በጉጉት ሲጠበቅ የነበረው የሆፕ 1 ሚሊዮን ሰብስክራይበር መግቢያ የሆነው ቪዲዮ የያሪ ነጉ ወይ የሚለው ቪዲዮ አሁን ተለቋል እሱን ቪዲዮ ሪአክት እናረጋግበታለን እንዴት ነው ቪዲዮ እንደዚህ እንደተጓጓለት ነው የተሰራው ወይስ በጣም ተካብዶ ነው ያጓጉን ምናምን ይለው ነገር እዚህ እንገመገመዋለን ብቻ እንደምትወዱት ተስፋ አደርጋለሁ 16 ሚኒት ፕሮዳክሽን ደግሞ በጣም ይመቸኛል በጣም ጎበዞች ናቸው እስቲ ይሄን ክሊፕ እንዴት ሰርተውታል ያሬድንም እስቲ ምን አይነት ዘፈን ይዘፈነው ወይ የሚለውን ዘፈን አብረን እናየዋለን እንደምቻችሁ ተስፋ አደርጋለሁ ካሁን ሁላችሁም ላይክ ብታረጉት ራሱ ደስ ይለኛል ይሄን ቪዲዮ ካልተመቻችሁ ዲስላይክ ታረጉታላችሁ እስከዛ ግን ላይክ አድርጉትላችሁ ያበደ ቪዲዮ እንደሚሆን ምንም ጥርጥር የለንም እንደተለመደው ሆፕ ኢንተርቴንመንት አለን 16 ፊልም ፕሮዳክሽን ባቡርከ የት ናዝሬት ምናምን ምንም አልጠበቅኩ ማለት አፍሮቢት ምናምን ነው ወይዬ ምናምን አፍሮቢት ነው የጠበቅኩት በአሁኑ ዘፈኑ ግን ትግረኛ ሆኖ ቁጭ አለ የትግረኛ ቢት ነው የሰማሁት ያሬድ ማያሳየን ጉድ የለም ገራሚ ነው ወይም ገና ሰውም ለካ ሞደር ነው ለካ ፍቅር ነው ለካ ማራ ትግረኛም እየዘፈነ ነው ድንቂ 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 ድንቅ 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 ማለት ነው ትርጉም ባብሬሎ ነው ዛሬ ምንድነው ያለው ወርቂ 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 ድንቂ ጸባ ወርቂ ጭንቅ ዘይብላ ማለት ጭንቀት የሌለባት የኔ ምርጥ ምናምን ነገር ይያለ ነው ትርጉም በትክክል ነው እንደ ፉገራ እና ይመስላችሁ ወርቂ ወርቂ ይያለ ነው ወርቂ ምትባይ ቺካለሽም የዘፈን ላንቺ ነው የዘፈነው ወርቂ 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 ይያለ ነው በጣም ነው የሚያምረው ማለት ቀረጻው ምናምን ከለሪንግ እኔ 16 ፊልም ፕሮዳክሽን የሚመጪ ከለሪንጋቸው ያምራል በዛ ላይ ደግሞ እንትኖቹን ማለት ዘፋኞቹ ምናምን የሚያለብሷቸው ልብስና ያለው ቦታ ምናምን የሆነ አይን እንዲስብ የሚያረግ ሎኬሽን ነው የሚመርጡት በጣም ነው የሚመቹኝ ያበደ ነው የገና ከሆኑ እንደሱ አላየው ምናምን ይያለ ነው ያሬ ነጉ ፍቅር እንደውሃ ይቀዳ የለም ወይ ይያለ ነው ያሬ እንደ ተለመደው ደግሞታል በውሃ ይንቦራጨቃል አሁንም ያለው ያሬ ነጉ ክሊፕ ከሰራ ውሃ አለ ተብሏል የምሬን ነው ማለትቹ አቢሲኒያ ቫይኖች ራሱ ከዚህ በፊት አንድ ፉገራ የዮነ ሰውን ዘፈን ቴ ያሬ ነጉ ቢዘፍ ነው እንዲህ ነው ምናምን ብለው ዝናብ ላይ እየተንቦራጨቁ ምናምን አይቻለ ዮነ እና ያሬ ነጉ ወይ ወዳል በሚል እንዝጋው እዚህ ጋር ምን እንደምንለው እየተንቦራጨቀ ነው
ሙዚቃው ሞቅ ያለ ነው። በቃ የሆነ አለ ከመጀመሪያ እስከ መጨረሻ ቀጥቀጣ ነው ማለት ትግረኛው ሸክሸካ ነው እንጂ የመሽከርከር ምና የማያስፈልገው ነው። አስቀርቶታል እሱን ነገር። ቀውጢ ዘፈን ነው ማለት ነው። የሚመርጧቸው ቦታዎች ምናምን በቃ 16 ፕሮዳክሽን ይመቸኛል። ሎኬሽን ምናምን የሚመርጠው ልጅ ጎበዝ ነው። አሁን እዚህ ጋር ስታዩት ራሱ ቀይ መኪና አለ፣ መኖሪያ ቤቱ አለ፣ ግሪን ኤሪያው አለ፣ የእሱ አለባበስ አለ። የሆነ ስታዩት ራሱ ይስባል። የሆነ ከለር ፉል የሆነ ነገር ነው። በጣም ጎበዞች ናችሁ። በዚሁ ቀጥሉ ነው ምለው። ዛናተይ ሽኮሪና ዛናተይ አገዳ እያለ ነው። የኔ ምርጧ የኔ ወለላ ምናምን በአማርኛ ሲተረጎም ማለት ነው። ትርጉም ከተሳሳትኩኝ የምታውቁ ሰዎች ትርጉሙን አስተካክሉት። እዚህ ጋር ይታያል። ዛ ሽኮር ወለላ ወዬ ብሎ ሲቀረጽ እንዲቀረጽና ኤዲት ሲደረግ ደግሞ ራሱ ቪዲዮ ወደኋላ ሲመለስ የሆነ ዳንስ እንዲመስል አደረጉት ማለት ነው። ይሄ ነገር እንዴት እንደሚሰራ ማወቅ ከፈለጋችሁ አኩኩሉ ሚል ቻናል አለኝ። ዲስክሪፕሽን ቦክስ ላይ ታገኙታላችሁ። የኔ ሁለተኛ ቻናል ነው። ስለ ኤዲቲንግ ምናምን ቲዩቶሪያል የምሰጥበት ቻናል ነው ብዬ አስባለሁ። የመጀመሪያ ቪዲዮዬን ዛሬ ይህን ቪዲዮ ስቀርጽ ለቅቅ ያለው ቤዚክ ቲዩቶሪያሎች ናቸው። እዛ ላይ ታገኛላችሁ። እንዴት እንደሚሰራ ምናምን ማወቅ የምትፈልጓቸውን ነገሮች እዛ ላይ እየሄዳችሁ ኮመንት ማድረግ ትችላላችሁ። አብሶ ዩቲዩበሮች ከሆናችሁ ይጠቅማችኋል ያ ቻናል። እንዴት ቪዲዮዎች አሪፍ አውትፑት ለማውጣት በቃ የሚያምር ቪዲዮ ለአይን የሚስብ ቪዲዮ እንዴት መስራት እንደምትችሉ ምናምን እዛ ላይ ቲቶር እሰጣለሁ። አኩኩሉን ሰብስክራይብ ማድረጋችሁን አትርሱ። እዚች ጋም ሊንኩ አለችላችሁ። ሰብስክራይብ ማድረጋችሁን አትርሱ እና እንደዚህ አይነት ቀለል ያሉ ቲቶሮች ምናምን አሳያችኋለሁ። ያሬ ነጉ ይቀጥላል። ያሬ ነጉ ቦርጫክ ጫቅጫቅ እያለ ነው በውሃ። ቺክ ደግሞ መረጣ በጣም ነው የሚችለው። የምታምር ቺክ ደግሞ ሆነ አስተውቆ ነው። ዋው አያምርም? ከፈረሱ ጋር ምናን ያለው ነገር ከለሩ በጣም ነው የሚያምረው። ማለት ጥቁር ልብስ ለብሷል፣ ነጭ ፈረስ ይዘዋል። እሷ የሆነ ነገር አድርጋለች አናቷ ላይ። ይህ ነገር ደግሞ ቺኮች ላይ እናየዋለን ብለን ተስፋ እናደርጋለን። እንደዚህ አይነት አለባበስ በጣም ነው የሚያምረው። ደስ እዚህ ጋር የምታዩት ቀረጻ ደግሞ ማለት ነው ኢንዶር ነው ማለት ቤት ውስጥ የሚቀረጽ የአቀራረጽ ስታይል ነው። በጣም ነው የሚያምረው። እንዲህ ስታዩት በጣም አይላይን ይስባል። ሲሰራ በጣም ሲምፕል ነው። ብዙዎቹ የፊልም ፕሮዳክሽኖች እንደዚህ ክሊፕ የሚሰሩ አይጠቀሙትም። በጣም በቃ ውጪ ላይ መቅረጽ ነው የሚወዱት። እንደዚህ አይነት ነገር መድፈር አይፈልጉም። የውጭ ክሊፖች ላይ በጣም የተለመደ ነው ይሄ ስታይል። እኛ ሀገር ላይ ግን እኔ አይቼው አላውቅም። የመጀመሪያ ነው በያሬ ነጉ ክሊፕ ላይ ነው እያየሁት ያለሁት። 16 ፊልም ፕሮዳክሽን ይሄን ስለሞከራችሁ በጣም አደንቃችኋለሁ። በጣም ምርጥ እንትን ነው፣ የኢንዶር ስታይል ነው። በጣም ነው የሚያምረው። ፍቅር እንደ ውሃ ይቀደዳል። ደሞ ዋው ያምራል። ሽክሻከውም ደስ ይላል። ጭፈራው በጣም ደስ ይላል። ዘመናዊ የሚጨፍሩት ባህላዊም እየጨፈሩ ያሉት በጣም ደስ ይላል። ዛሽኮር አገዳ ወዬ ግጥም ግን እየተደጋገመ ነው። እዛ ዚያዳ እዛ ሽኮር ምናምን ነው። እስካሁን 3 ደቂቃ ምናምን ደርሰዋል። በሴም ነገር ነው። ወዬ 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 መኖር ጀመርኩ እንደገና። እድሌ ነሽ ሸልሙልኝ። ዋ አያምርም? የሆነ ግሪን ኤሪያ ላይ ሁሉም ነጭ ልብስ ነው የለበሱት። ይሄ ራሱ አንድ በቃ ለአይን እንዲስብ ማድረጊያ መንገድ ነው። ብቻ የገባቸው ናቸው። 16 ፊልም ፕሮዳክሽን ምንም ባይነገራቸው የሚገባቸው ናቸው።
በጣም ነው የሚያምረው። ምንም እስከሆነ እኔ ምንም አይነት እንከን የሚያስጠላ ነገር አላየሁም። በጣም ነው የሚያምረው ሁሉ ነገር። ሽክሽከውም በቃ ቀውጠውታል። ይህ ዘፈን በቃ እርግጠኛ ነኝ በዓልን ወይ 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 ሲያስብል የሚያቆየ ዘፈን ነው። በዓልን በቃ በደማቁ እንድንቀበለው ያደርጋል ብዬ ተስፋ አደርጋለሁ። በየቦታው የሚከፈት ነው ይመስለኝ፣ ምክንያቱም ሞቅ ያለ ዘፈን ነው። አሁን ላይ ብዙ ጊዜ ቢት ነው የሚፈለገው በደንብ። ዜማ ምናምን ግጥም ምናምን ተውት፣ ብዙም አይደለም። አሁን ላይ ይሄ እንደዛ ነገር ነው። የኢትዮጵያ ልጅ ነኝ ነኝ የሀገሬ ልጅ ነኝ ነኝ ፍቅር እንደ ውሃ ይቀድ የለም ወዬ ይገርም ግጥም ነው። ወዬ እመኑኝ በቃ ይቀወጥበታል፣ እርግጠኛ ነኝ። በዓል በዚህ ዘፈን ነው። ወዬ የሀገሬ ልጅ ነይ ነይ የኢትዮጵያ ልጅ ነይ ነይ ፍቅር እንደ ውሃ ይቀደ ለሞይ ያሬ ነጉ ይላለ ወደነዋል። ብቻ ግጥሙ በአንድ ነው የቻልኩት፣ ምንም ማድረግ አይቻልም። በጣም ከባድ ስለሆነ እምቤተዬ ልብሳቸው የሁሉም ፓርት ላይ በጣም ነው የሚያምረው። በቃ አይን ላይ የሚገባ አይነት አለባበስ ነው የሚለብሱት እሷም እሱም። በተጨማሪ ደግሞ አብረውት ግሪን ኤሪያ ላይ ያሉት ሁሉም ነጭ አድርገውለት ምናምን፣ በቃ በጣም ነው የሚያምረው። ወይዬ ከለር ግሬድ ምናምን አደራረጋቸው በጣም በቃ ለሁሉም ኢንዶር ውስጥ ላለው ያምራል፣ አውትዶር ላይ የተደረገው ከለሪንግ ያምራል። ብቻ እኔ እንጃ ምንም እንከን አልወጣለትም ለዚህ ቪዲዮ። እንከን ፈላጊ ሆኜ ሳይሆን ይሆናል ስህተት ምናምን እንኳን የማታገኙለት አይነት ቪዲዮ ነው። በጣም ነው የሚያምረው። በጣም 16 ሚሊዮን ፕሮዳክሽን አድናቂያችሁ ነኝ። በጣም ነው የሚመቹኝ 16 ፊልም ፕሮዳክሽን ፊደል ፊልም ፕሮዳክሽን ሁለቱ በቃ የኛ ሀገርን የክሊፕ ደረጃ በጣም በቃ አንድ ስቴፕ እያሳደጉ የሚገኙ ፕሮዳክሽኖች ናቸው። በጣም ነው የሚመቹኝ። በደንብ ብዙ ነገሮችን የሚሞካክረዋሉ። አሁን ፊደል ፕሮዳክሽን የሚጠቀሟቸው ባክግራውንዶች ምናምን በጣም ከለርፉል ናቸው። ኤዲቲንግ ሲያደርጉ በጣም የሚያምር ከለር ነው የሚሰጡት። በጣም ነው የሚያምረው። የያሬ ነጉም ዘፈን አሁን ከ16 ፕሮዳክሽን ያበደ እንት ቀረጻ ነው፣ ያበደ ከለሪንግ ነው። ለሁሉም የልብስ መረጣቸው ምናምን በጣም ነው የሚያምረው። ፈረሷን ወድጃታለሁ፣ መኖሪያ ቤቱን ወድጃዋለሁ። ቪላ ቤቱ በጣም በቃ የሚያምር ነው። ውብ አድርጎታል ቀረጻውን ምናምን አሪፍ ሉክ ሰጥቶታል። የያሬ ደግሞ አለባበስ በቃ የተለያየ ልብሶች ነው የለበሰው። እዚህ ላይ ቢያንስ ወደ 5 ወደ 4 አይነት ልብስ ለባብሷል። ሁሉም የሆነ አይን ውስጥ የሚገቡ ናቸው። ለክሊፑም አንድ ግብአት ነው ማለት ነው። በጣም ያምራል። ሌሎች ፊልም ፕሮዳክሽኖች ልምድ ውሰዱ ከነዚህ ብቻ። ይሄም በጣም የሚያምር ነው። ያሬ ነጉ ያምራል። ሆፕ 1 ሚሊዮን እንደምትገባ ተስፋ አረጋለሁ። ሄኒ የመችሽ የመጀመሪያው የኢትዮጵያ ዩቲዩበር 1 ሚሊዮን የሚገባ ይሆናል። ሀበሻ ሆነው 1 ሚሊዮን ምናምን ያለፉ አውቃለሁ። ነገር ግን በአማርኛ የሚሰራ ቻናሎች አይደሉም፣ በእንግሊዝኛ ምናምን የሚሰሩ ናቸው። የመጀመሪያው በአማርኛ የአማርኛ ነገሮችን የሚያስተላልፍ ቻናል 1 ሚሊዮን የሚገባው ሆፕ ኢንተርቴንመንት ነው። ኮንግራጁሌሽን ብለናል ከወዲሁ። አሁን ላይ 999,000 ሰብስክራይበር ነው እያለ ነው እና 1 ሚሊዮን እንደሚገባ ተስፋ እናደርጋለን። የያሬድ ነጉም እርግጠኛ ነኝ በአንድ ሳምንት ውስጥ ወደ 5 ሚሊዮን ምናምን ወይ 4 ሚሊዮን አካባቢ እንደሚገባ ምንም ጥርጥር የለኝም። ምክንያቱም ያሬድ በደንብ ብዙ ወዳጅ አለው። እንደሚጨምር ተስፋ አረጋለሁ። ቪዲዮ ከተመቻችሁ ሁላችሁም ላይክ አድርጉ። እዚህ ቪዲዮ ላይ ያያችሁት ስህተትን ያላየሁት የወደዳችሁትን ነገር ወይ ያስጠላችሁ ነገር ኮሜንት ላይ ጻፉልኝ። እንዲሁም የኔ
ለእኔም አስተያየት የምትሰጡኝ ከሆነ አስተያየት መስጠት ትችላላችሁ ኮሜንት ላይ። እንደውም እዚህ ጋር አንድ ኮሜንት እያየሁ ነበረ፣ ኪዲ ኤፍሬም ታምሮ አድናቂ እና እሷ ምንድን ያለችው፣ ጌታ ሆይ 2012ን ያሬዶን ከነጠላ ዜማ ወደ ጋቢ የምታሸጋግርበት አመት ያድርግልን። በየክሊፑ ፑ ግን እቺን ውሃ የምትረጫጨውን ነገር ምናምን ብላለች። የኔ ማስተያየት ነው። በየቦታው ያሬዶ ይረጫጫል። ብቻ እንደ ተመቻችሁ ተስፋ አረጋለሁ። ቪዲዮ ላይክ ማድረጋችሁን አትርሱ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። በሌላ ባሪ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።